ዛሬ ይዤላችሁ የመጣሁት ለየት ያለ ነገር ነው። ከዚህ በፊት ብዙ ዩቲዩበሮች ክሬተሮች ከሀገር ውስጥም ከውጭም ስለተለያዩ ዩቲዩበሮች ምን ያህል ኢንካም እንደሚያገኙ የሚያወጣው ዌብሳይት በመጠቀም ምን ያህል እንደሚያገኙ ያሳያሉ እና ይሄ ነገር ሪል ነው ወይ አይደለም የሚለው እና እንዴት ነው ከኛ ዌብሳይት የሚያሳየን ትክክለኛ ነገር ነው የሚለውን አብረን ቼክ እናደርጋለን እና ዌብሳይቱ ላይም ደግሞ ትልልቅ ዩቲዩበሮችን አብረን ሆነን ምን ያህል ኢንካም ጀነሬት እንደሚያደርጉ አብረን እናያለን ማለት ነው። ለማንኛውም ባይነኝ ከኦብሊቅ ሀገር ማለት ፍቅር ነው፣ ፍቅር ማለት ኢትዮጵያ ነው። ዛሬ ማሳያችሁ እዚህ ዌብሳይት ላይ ገብታችሁ በቀላሉ የተለያዩ ዩቲዩበሮችን ታገኛላችሁ። እነዚህ ዩቲዩበሮች ምን ያህል ያገኛሉ የሚለው ቼክ የምታደርጉበት ዌብሳይት ነው። ኖርማሊ ኤፒአይ ነው፣ ዌብሳይት ነው፣ ዲቨሎፕ የተደረገ ዌብሳይት ነው። ያ ዌብሳይት ስታቲካል ዳታ ጋዘር በማድረግ ለእናንተ ኤስቲሜት ያደርጋል ማለት ነው። ፕሪዲክሽን ይሰጣል። ይሄ ነገር እንደዚህ ቢሆን እንደዚህ ይፈጠራል እንደማለት ማለት ነው። ስለዚህ ይህን ዌብሳይት በመጠቀም ብዙ ዩቲዩበሮች ክሬት አርግተው ቪዲዮ ሰርተዋል ማለት ነው። እስቲ ለምሳሌ የኔ ቻናል አለ። አካውንቱ እንትኑ ዌብሳይቱ ሶሻል ብሌድ ይባላል። አብዛኞቻችሁ ልታውቁት ትችላላችሁ። ሶሻል ብሌድ ላይ ማንኛውንም የዩቲዩብ ክሬተር ምን ያህል እንደሚያገኝ ማየት እንችላለን ማለት ነው። እንዲሁም ሰብስክራይበሩን ማየት እንችላለን ካለበቀው ማለት ነው። ትዊች፣ ትዊተር፣ ኢንስታግራም እና እንዲሁም ዴይሊ ሞሽን ላይ የሚሰሩ ክሬተሮችን ማለት ነው ምን ያህል ኤርን እንደሚያደርጉ አይንቴክሳቸውን ፕሪዲክሽን ይሰራል ማለት ነው። ብዙ ክሬተሮች ስለዚህ ዌብሳይት ሲያወሩ ትክክል ነው፣ እውነታ ነው፣ ትክክለኛ ነው ምናምን ብለው ነው የሚያወሩት። ግን ይሄ ዌብሳይት ነው፣ ስታቲካል ዌብሳይት ነው፣ ፕሪዲክሽን ነው የሚያደርገው። ለምሳሌ እናንተ ይህን ያህል ፎሎወር ካላችሁ ለምሳሌ 1000 ፎሎወር ካላቸው እና ይህን ያህል ቪው ካላቸው ይህን ያህል ያገኛሉ ብሎ ነው እንትን የሚለው ፕሪዲክሽን የሚሰጠው እንጂ ሪል ዌብሳይት አይደለም። ምክንያቱም የራሱ የሆነ ኤፒአይ የሚጠቀመው አፕሊኬሽን ፕሮግራም ኢንተርፌስ ማለት ነው። በእኛ በኮምፒውተር ሳይንስ ተማሪዎች ከሆናችሁ እንደዚህ አይነት ዌብሳይቶችን ዲቨሎፕ ማድረግ ይቻላል እና ምንድነው ስታቲካል የሆነ ነገር በመያዝ እዛ ላይ ዲፔንድ ሆነው የሆነ ፕሪዲክሽን ይሰጣሉ ማለት ነው። ስለዚህ እዚህ ላይ እንዴት ነው ትልልቅ ቻናሎች ምን ያህል ያገኛሉ የሚለውን ቼክ የምናደርገው የሚለውን እስቲ አብረን እንይ። ለምሳሌ እዚህ ጋር ሚኮ ማይኪ ትመቸኛለች እና እስቲ የእሷን ለምሳሌ ምን ያህል ያገኛል የሚለውን እስቲ አብረን እንይ። የኔንም እንዲሁም ቼክ እናደርጋለን ማለት ነው። ብዙ ጊዜ ኮኔክሽን ፈጣን አይሆንም ኢትዮጵያ ውስጥ ማለት ነው። እስቲ ዝም ብለን እዚህ ጋር ሚኮ ማይኪ ኦኬ፣ ዝም ብዬ ሰርች ላድርገው። እዚህ ጋር ዩዘር ኔሙን ከላይ መጻፍ እችላለሁ ሚኮ ማይኪ ብዬ እና እዚህ ጋር ሰርች ላድርግ። ሰርች እያደረገ ነው እና ምን ያህል እሱ ያገኛል የሚለውን ኤስቲሜሽኑን እናያለን ማለት ነው። እና ሪል ነው ወይ የሚለውን ደግሞ እስቲ እንመጣበታለን። ሪል ነው ወይ የሚለውን የምናረጋግጥበት መንገድ አለ፣ አሳያችኋለሁ። እሱን የምናረጋግጥበት መንገድ አሳያችኋለሁ። እዚህ ጋር መንዝሊ አርኒንጉን እዚህ ጋር እያችሁት ነው። $436 እስከ $7000 ድረስ ያገኛል እያሉ ነው። እና ቪዲዮ ቪውስ ፎር ዘ ላስት 30 ዴይስ በእነዚህ 30 ቀን ውስጥ ከ1.1 ሚሊዮን 745,000 ሚሊዮን ቪውስ አግኝቷል የሚለው በእነዚህ 30 ቀን ውስጥ ማለት ነው። እንደምታዩት በአመታዊ ማለት ነው $5200 እስከ $83,800 ድረስ ያገኛል እያሉ ነው ማለት ነው። እዚህ ጋር ፕሪዲክሽኑ ነው እና ኢቨን ኢንዲቪጁዋሊ ይሰራሉ ማለት ነው፣ በቀን ማለት ነው። እዚህ ጋር እንደምታዩት 0405 እያለ በቀን ያስቀምጣቸዋል። እዚህ ጋር የምታዩት ማለት ነው ምን ያህል ሰብስክራይበር እንዳገኘ፣ ቪው እንዳገኘ፣ ብር እንደሰራ ኤስቲሜሽኑን ይሰሩታል ማለት ነው። እንዲህ ስታዩት በጣም የሚገርም ነው እና አሁን ይሄ ሚኮ ሚኪ የሰራው ነው እያሉ ነው ያሉት ማለት ነው። ይሄ ዌብሳይት ነው። ጀስት ምንድነው የሚያደርገው የሆነ ዳታ ኮሌክት ያደርግና ከእናንተ ዩቲዩብ ቻናል ላይ ማለት ነው እና ያንን ዳታ ምን ይሰጠዋል? የራሱ የሆነ ግምት ኤስቲሜሽን ግምት ይሰጠዋል ማለት ነው። እዚህ ጋር አሁን ሶሻል ብሌድ ላይ ራንክድ ሆኗል። ሰብስክራይበር ራንኩንም እንደ ዩቲዩበር እንደ ክሬተሮች ሰብስክራይበሩ ራንክ የተደረገበት ማለት ነው ስንተኛ እንደሆነ ምናምን አስቀምጦታል። ቪውም በቪውም ደረጃ ማለት ነው ስንተኛ እንደሆነ ካንትሪ ራንክም አለ፣ ኢንተርቴንመንት ራንክም አለ እና እንደዚህ ነው ይሄ ዌብሳይት የሚሰራው። እና አሁን ለምሳሌ ሌላ አንድ እስቲ እንትን ለምሳሌ ሆፕ ኢንተርቴንመንት ይመስለኛል። እስቲ እዚህ ጋር ቼክ እናድርገው። ሆፕ ኢንተርቴንመንት በጣም ትልቁ ኢትዮጵያ ውስጥ የሚባለው እሱ ነው ይመስለኛል። ሆፕ ኢንተርቴንመንት ሆፕ ሚውዚክ ኢትዮጵያ ነው። ስለዚህ እስቲ እሱን ቼክ እናድርግ። ሆፕ ሚውዚክ ኢትዮጵያ
ስለዚህ ይሄንን ነው ቼክ ማድረግ የምፈልገው ምን ያህል earn እንደሚያደርጉ ማለት ነው ምን ያህል እንደሚያገኙ ማለት ነው። እንደዚህ አይነት ዌብሳይቶች በጣም ብዙ ዌብሳይቶች አሉ እና እነዚህ API ተጠቅማችሁ እንደዚህ አይነት ዌብሳይቶችን ዲቨሎፕ ማድረግ ትችላላችሁ። ኖርማሊ እዚህ ጋር እንደሚያሳያችሁ የሆፕንም አምጥቶልናል ማለት ነው። ወደ 2437 ቪዲዮ አፕሎድ አድርገዋል። ሰብስክራይበራቸውም ከ1 ሚሊዮን 66,000 መሰለኝ 666,000 ምናምን ነው። ቪዲዮ ቪውስ ወደ ሚሊዮን አልፏል። ቢሊዮን ምናምን ነገር ገብተዋል። በጣም ከባድ ነው። እዚህ ጋር እያሳየን ያለ ነው። መንዝሊ ኤርኒንጉ ከ4400 የአሜሪካን ዶላር እስከ 69900 ዶላር የአሜሪካን ዶላር ነው እየሰሩ ያሉት ይላል እና ማመን የሆነ ይከብዳል። ትንሽ ብር ነው የሚሰሩት ለኔ። አሁን ለምሳሌ እዚህ ጋር 4400 ዶላር ማለት ሆፕ ዴሊ ነው ሙዚቃ የሚለቀው እንደምታውቁት በጣም ብዙ ተከታይ ያለው በጣም ማለት ነው። እንደውም በጣም ይታያል። እንደዚህ ዝም ብሎ አዲስ ዘፋኝ ራሱ ሆፕ ላይ ሲለቅ በጣም ይታይለታል። ግን እዚህ ጋር ኤስቲሜሽን ነው የወጣው በጣም ትንሽ ብር ነው። ስለዚህ እንደዚህ አይነት ዌብሳይቶች ብዙም አትመኑ እንትን አይደሉም። ፕሬዲክሽን ነው የሚሰሩት እንጂ ትክክለኛውን ነገር አያሳዩም ማለት ነው። ለምሳሌ እኔ ኦብሊክ ቴክ ቼክ ይደረግ እስቲ የኔ የራሴ ቻናል ቼክ ይደረግ ኦብሊክ ቴክ እስቲ ምን ያህል አገኛለሁ በኦብሊክ ቴክ የሚለውን እስቲ አብረን እና እስቲ እውነት ነው ወይ የሚለውን ማለት ነው። እኔ አሁን ለምሳሌ ተከፍሎኝ አያውቅም እውነቱን ልንገራችሁ። እስካሁን እኔ በጣም ቪዲዮስ አልሰራም፣ ግን ያው አላክ ሞክራለሁ ለመስራት። ግን እንግዲህ ሲ ፕላስ ነኝ እንደምታዩት ከ2 ዶላር እስከ 38 ዶላር እሰራለሁ። ኤስቲሜሽኑ አሪፍ ነው። ይርሊ ኤርኒንግስ ደግሞ በአመት ኖርማሊ ዋይፒፒ ውስጥ ከገባው አመት ይሙላኝ አላውቅም፣ ግን እቺ ነገር ከዚህ ውስጥ ስለሆነ አመታዊ ግን ከዚህ በላይ ልሰራ እችላለሁ። ከ458 ዶላር በላይ ልሰራ እችላለሁ አመት ከሞላኝ ማለት ነው። ኖርማሊ እኔ ብዙ ጊዜ ስለወጣሁ ነው። ግን እዚህ ጋር በጣም የሚገርም ነው። ኦኬ እንትኖቹ ትክክል ናቸው። ኖርማሊ ስላልደበኩኝም ቪው ምናምን ኖርማሊ ከዛው ነው ጋች የሚያደርገው እሱ ቀላል ነው። ግን እዚህ ጋር ያለው ነገር ትንሽ ከኔ ጋር እኔ አሁን የማገኘው ነገር መንዝሊ ኤርኒንግ ያወጣው ነገር በጣም አሪፍ ነው። ኤስቲሜሽኑ ምናምን አሪፍ ነው። ግን ኖርማሊ ከዚህ በፊት የሆነ ቻናል አውጥቼ በሆነ አዲስ በከፈትኩት ቼክ አድርጌቸው ያወጣልኝ ነገር በጣም ገርሞኝ ነበር። ኖርማሊ እንደዚህ አያገኙም። የሚያገኙ አሉ፣ ከዚህም በላይ የሚያገኙ አሉ። ስለዚህ እንደዚህ አይነት ዌብሳይቶችን አትመኑ ልላችሁ ነው የመጣሁት ማለት ነው። ይሄን ሶሻል ብሌድን ቼክ ማድረግ የምትፈልጉ ሰዎች ካላችሁ ሊንኩን አስቀምጥላችኋለሁ። እንግዲህ ያው አይ ሆፕ ይመቻችኋል ብዬ አስባለሁ። ትልልቅ ዩቲዩበሮችን በዚህ ቼክ ማድረግ ትችላላችሁ፣ ዝም ብለው ቼክ ማድረግ ከፈለጋችሁ ማለት ነው። ግን ትክክለኛው ነገር አይደለም፣ ፕሪዲክሽን ነው። እና ብዙ ዩቲዩበሮች ኢትዮጵያውያን ዩቲዩበሮች በዚህ ጉዳይ ቪዲዮ ከሰራችሁ ማስተካከያን ብትወስዱ አሪፍ ነው። ምክንያቱም ይሄ ዌብሳይት ነው፣ ማንኛውም ሰው ነገ ተነስቶ ዲቨሎፕ ማድረግ ይችላል፣ መስራት ይችላል ማለት ነው። ስለዚህ ይሄን ያህል እንትን አይደለም፣ ሪል የሆነ ነገር አይደለም። ጀስት ሶፍትዌር ስለሆነ ሶፍትዌር ላይ የሚሰራ ነገር የሚያልቅ ነገር ነው። ስታቲካል ሶፍትዌሮች አሉ እና እነዛን ለመጠቀም ነው። የራሱ የሆነ ፕሮግራሚንግ ላንጉጅ አለው ከኋላ ማለት ነው። ልክ እንደ ዩቱብ የምናያቸው የምንጠቀማቸው በአጠቃላይ ማለት ነው። ለማንኛውም ይሄን ለማለት ነው። ያው 30 ሰዓት ደርሷል ማለት ነው። ሙስሊም እህትና ወንድሞቼ እንኳን አደረሳችሁ እላለሁ በዚህ አጋጣሚ። እንግዲህ ከተመቻችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ይመቻችሁ።